ጤና ይስጥልን ውድ የአራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የአሜሪካ መንግስት በትግራይ ውስጥ ላሉ ተፈናቃዮች ያደረገውን ድጋፍ እንዲሁም የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ ጉዳዮች አስተባባሪ ማርክ ሎኮክ ለጸጥታው ምክር ቤት ስለ ትግራይ ያቀረቡትን አሰቃቂና አሳዛኝ ሪፖርት እንነግራችኋለን። መረጃዎቹን የማቀርብላችሁ ናርዶስ ዮሴፍ ነኝ። አራራ ሚዲያ አስተባባሪው በትግራይ ስላለው ሁኔታ ያቀረቡትን ሪፖርት በተመለከተ ስለ ትግራይ የተሰማውን ጥልቅ ሐዘን ይገልጻል። ትግራይ ትስዕር፣ አብራችሁን ቆዩ። የአሜሪካ መንግስት በትግራይ ለመጠለያ አገልግሎት የሚውል 1500 የፕላስቲክ ጥቅሎችን ድጋፍ ማድረጉን አስታወቀ። ይህ የፕላስቲክ ጥቅል በዓለም አቀፉ የፍልሰተኞች ድርጅት በኩል በትግራይ ለሚገኙ ዜጎች እንደሚሰራጭ የሚጠበቅ ሲሆን በኢትዮጵያ አሜሪካ አምባሳደር ለድርጅቱ አስረክበዋል። ከፍ ያለ አገልግሎት እንደሚሰጥ የተነገረለት ይህ ለመጠለያ የሚያገለግል ፕላስቲክ በቀጥታ ወደ ትግራይ እንደሚጓጓዝም ነው የተነገረው። ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ጋር በመተባበር የመጠለያ ቁሳቁሶቹና አቅርቦቱ በሁሉም የትግራይ አካባቢዎች ለሚያስፈልጋቸው ዜጎች እንደሚሰራጩ ከአሜሪካ ዓለም አቀፍ ተራድኦ ድርጅት የተገኘው መረጃ ያመለክታል። ዓለም አቀፍ የረድኤት ድርጅቶች ከመንግስት አካላት ጋር በመተባበር የሚያቀርቡት ድጋፍ በአንድ በኩል ለተረጂዎች እንዳይደርስ እየተደረገ፣ በሌላ በኩል ደግሞ በኤርትራ ሰራዊትና በመንግስት ኃይሎች እየተቀማ እየተወሰደ እንደሆነ የዓለም አቀፍ ሰብአዊ መብት ድርጅቶች፣ የትግራይ ፖለቲካ ፓርቲዎችና የተባበሩት መንግስታት ሪፖርትም ይፋ ማድረጉ የሚታወስ ነው። በእነዚህ ሪፖርቶች ከተነሱት ጉዳዮች አንዱ ትግራይ ውስጥ የሚንቀሳቀሱ የአሜሪካ የእርዳታ ድርጅት መኪኖች ለብልጽግና ባለስልጣናት አገልግሎት እየዋሉ መሆኑ ነው። አሁን የአሜሪካ መንግስት ያደረገው ይህ የድንገተኛ የፕላስቲክ መጠለያ ለ82,000 500 ዜጎች የሚሰራጭ ነው ተብሏል። ሰዎች በረሃብ መሞት ጀምረዋል። የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ ጉዳዮች አስተባባሪ ለጸጥታው ምክር ቤት የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ ጉዳዮች አስተባባሪ ማርክ ሎኮክ በትግራይ ያለውን ወቅታዊ ሁኔታ በተመለከተ ለምክር ቤቱ ባቀረቡት ሪፖርት በጦርነት በተመታቸው ትግራይ የሰብአዊ ቀውሱ እንደተባባሰ፣ ሰዎች በረሃብ ምክንያት እየሞቱ መሆኑን እንዲሁም ጾታዊ ጥቃት እንደ አንድ የጦርነት መሳሪያ እንደዋለ ተናግረዋል። ማርክ ሎኮክ ቃል የተገባበት የኤርትራ ሰራዊት ትግራይን ለቆ መውጣትን የሚያሳይ ምንም አይነት ማስረጃ የለም ብለዋል። ቃላቸውን አክብረው ትግራይን ለቀው እንዲወጡ ማሳሰባቸውንም በኤኤፍፒ የዜና ምንጭ ይፋ የተደረገው የንግግራቸው ሰነድ ያሳያል። ባሳለፍነው ወር ለመጀመሪያ ጊዜ በአሜሪካ ጥያቄ በዝግ ለተሰበሰበው የመንግስታቱ ድርጅት የጸጥታ ምክር ቤት አስተባባሪው ሎኮክ በትግራይ ያለውን ሁኔታ ሲያስረዱ በሚያሳዝን ሁኔታ የተባበሩት መንግስታት አካል በሆኑ ኤጀንሲዎችም ሆነ በሌሎች የሰብአዊ ድጋፍ ድርጅቶች የኤርትራ ሰራዊት ለቆ መውጣቱን የሚያሳይ ምንም አይነት ማስረጃ እንዳላገኘን ልንነግራችሁ ግድ ይለናል ሲሉ ተናግረዋል። በአሁኑ ወቅት እጅጉን ተባብሶ ያለው የሰብአዊ ቀውስ የተኩስ ማቆም ስምምነት ካልተደረገ በስተቀር እጅጉን እየከፋ ይሄዳል በማለት ያስጠነቀቁት ማርክ ሎኮክ በትግራይ ውስጥ ከተፈናቀሉ ሰዎች በዚህ ሳምንት 4 ሰዎች በረሃብ መሞታቸውን የሚያረጋግጥ የመጀመሪያ ሪፖርት ይፋ አድርገዋል። የኤርትራ መከላከያ ሰራዊት ትግራይን ግፍና ጭካኔዎችን መፈጸሙን እንዲያቆምና ትግራይን ለቆ እንዲወጣ በድጋሚ አሳስባለሁ። ለወጣ ነው ብሎ መናገርና ማድረግ ማለት አይደለም በማለት ተናግረዋል። በተባበሩት መንግስታት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ በበኩላቸው በሰጡት መግለጫ በትግራይ እየደረሰ ስላለው የጾታዊ ጥቃት፣ መደፈርና ሌሎችም ጭካኔ የተሞላባቸው ጾታዊ ጥቃቶች እጅጉን ደንግጠናል፣ ተሳቀናል ያሉ ሲሆን የኤርትራ ሰራዊት ትግራይን በአፋጣኝ ለቆ እንዲወጣ አስጠንቅቀዋል። የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ ጉዳዮች አስተባባሪ ማርክ ሎኮክ የኢትዮጵያ ሰራዊትን ዩኒፎርም የለበሱ የኤርትራ ወታደሮች በትግራይ መኖራቸውን ያረጋገጡ ሲሆን የትኛውንም ዩኒፎርምም ሆነ አርማና ማዕረግ ቢለብሱ የሰብአዊ ድጋፍ ኤጀንሲዎች በኤርትራ ሰራዊት እየደረሱ ያሉ ግፍና
ጭካኔዎችን ሪፖርት ማድረግ መቀጠላቸውን ገልጸዋል። ነገር ግን ይላሉ ሎኮክ፣ ነገር ግን ኤርትራውያኑ የግፍና ጭካኔው ብቻኛ ፈጻሚ አካል አይደሉም። ከምዕራብ ትግራይ በአማራ ሚሊሻ ጥቃት ስለደረሰባቸውና ስለተፈናቀሉ ንጹሃን ዜጎች ሪፖርቶች አሉ። የአማራ ባለስልጣናት ለነዚህ ጥቃት ለደረሰባቸው ድጋፍ እንዳይደርስ እየገደቡ ነው ሲሉም ተናግረዋል። የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ ጉዳዮች አስተባባሪው በትግራይ ጾታዊ ጥቃቶች እየተባባሱ መሄዳቸውን አስታውቋል። በዚህ ጦርነት ጾታዊ ጥቃት እንደ አንድ የጦር መሳሪያ ጥቅም ላይ መዋሉ ምንም ጥርጥር የለውም። ጾታዊ ጥቃትን የአሁኑን የትግራይ አጠቃላይ ህዝብና ቀጣዩንም ትውልድ ለማሳፈር፣ ለማሸማቀቅ፣ ለማስፈራራት እንዲሁም አእምሮን የሚያዛባ አሰቃቂ ትውስታ እንዲኖራቸው ለማድረግ እየተጠቀሙበት ነው ሲሉ ገልጸውታል። ሎኮክ አክለውም አብዛኛዎቹ የመደፈር ወንጀሎችና ጭካኔያዊ የግፍ ጾታዊ ጥቃቶች በኢትዮጵያ መከላከያ ሰራዊት፣ በኤርትራ መከላከያ ሰራዊት፣ በአማራ ሚሊሻ እንዲሁም በሌሎች መደበኛ ያልሆኑ የታጠቁ ኃይሎች ወይም ራሳቸውን ከሚሊሻው ጋር አጋር ብለው ባስተሳሰሩ ሰዎች እየተፈጸመ መሆኑን ይፋ አድርገዋል። ማርክ ሎኮክ ለሰብአዊ ድጋፍ ያለው ጥሪ በአስደንጋጭ ሁኔታ ማሻቀቡን ገልጸው በአሁኑ ወቅት በትግራይ ካሉ 10 ሰዎች 9ኙ የድንገተኛ ጊዜ አፋጣኝ ሰብአዊ ድጋፍ ያስፈልጋቸዋል ብለዋል። በተጨማሪም ለሰብአዊ ድጋፍ የሚፈቀዱ መንገዶች የግጭቶች መቀነስ ጊዜያዊና አልፎ አልፎ የሚታዩ ናቸው ያሉ ሲሆን፣ እርዳታ ከሚያስፈልጋቸው ሰዎች አንጻር ያለው ድጋፍ እጅጉን አናሳ ነው። ስለዚህም ሰዎች የበለጠ እየተራቡ የባሰ እየታመሙ ነው በማለት ለመንግስታቱ ድርጅት የጸጥታ ምክር ቤት አሳውቀዋል። አክለውም በትግራይ ጦርነቱ ከጀመረበት ወቅት አንስቶ ንጹሃን ዜጎች ከተሞቻቸው በቦምብ ተደብድበዋል። ንጹሃንን ኢላማ ያደረጉ ጥቃቶች ተፈጽመዋል። ብዙሃን በጋራ በተመሳሳይ ጊዜ ተገድለዋል፣ ተረሽነዋል። እንዲሁም ስልታዊ ጾታዊ ጥቃትን የጦርነት መሳሪያ ያደረገ ጥቃት ተፈጽሞባቸዋል ብለዋል። የተባበሩት መንግስታት የሰብአዊና የአስቸኳይ እርዳታ ጉዳዮች አስተባባሪ ማርክ ሎኮክ በትግራይ ውስጥ ብቻ እስከ መጋቢት መጨረሻ ድረስ ባለው ጊዜ 1.7 ሚሊዮን ተጋሩ መፈናቀሉን ይፋ አድርገዋል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። ትግራይ ትስዕር።